ዛሬ ሉቃስ ወንጌል ምዕራፍ 13ን ነው ማካፈላችሁ። 30 ደቂቃ ልክ 2 ሰዓት ላይ ጨርሳለሁ። 2 ሰዓት ሲሆን ጨርሳለሁ። በልብ ያለው መልእክት ለ25 ደቂቃ እናገርና አናቱ ለ2 ሰዓት ነው የምንጨርሰው። በሉቃስ ወንጌል ምዕራፍ 13 ቁጥር 31ን በጌታችን በኢየሱስ ስም አነባለሁ። ገጽ 66 ነው በድሮ ትርጉም። ሉቃስ ወንጌል ምዕራፍ 13 ቁጥር 31 በዚያም ሰዓት ከፈሪሳውያን አንዳንድ ቀርበው ሄሮድስ ሊገድል ይወዳልና ከዚህ ውጣና ሂድ አሉት። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬ ነገ አጋንንትን አወጣለሁ፣ በሽተኞችን ፈውሳለሁ፣ በሶስተኛውም ቀን እፈጽማለሁ በሏት። ዳሩ ግን ነቢይ ከኢየሩሳሌም ውጪ ጠፋ ዘንድ አይገባምና ዛሬና ነገ ከነገ በስቲያ ልሄድ ያስፈልገኛል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል የምትወግር ዶሮ ጫጭቷን በክንፎቿ በታች እንደምትሰበስብ ልጆችሽን ሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተም አልወደዳችሁም። እነሆም ቤታችሁ የተፈታ ሆኖ ይቀርላችኋል። እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም። የዛሬው ርዕሴ አትፍራ ሚል ነው። አሜን አሜን። ያው በጸሎት መንፈስ ስለሆናችሁ ቀጥታ ወደ ቃሉ ነው የሚሄደው። በእርግጥ ጌታችን ኢየሱስ ወደ ኢየሩሳሌም ሲሄድ ሄሮድስ መልእክተኛ ላከበት። የላከበት መልእክተኛ ፈሪሳውያንን ነው። በእርግጥ እነዚህ ፈሪሳውያን ኢየሱስን ስለወደዱት የሚወዱት መጥምቁ ዮሐንስ ተገድሏል፣ ብዙ ሕፃናት ታርደዋል። አሁን የእግዚአብሔር ጉብኝት ተስፋ ያለው ኢየሱስን ሊገለው እንደሆነ ከቤተ መንግስት ወሬ ሰሙ እና ኢየሱስን መተዋሉት። በዚያ ሰዓት ከፈሪሳውያን አንዳንድ ቀርበው ሄሮድስ ሊገልህ ይወዳል እና ምን ላድርግ፣ ከዚህ ውጣና ሂድ፣ የምታገለግልበት ቦታ አላጣ፣ የሚሰማ ሰው አላጣ፣ እባክህ ሽሽ አሉት። ኦ የኢየሱስ መልስ የሚያስገርም ነው። ለዛች ለቀበሮ በሴት ነው የጠራው ይህንን ሄሮድስ። ሴት ቀበሮ ጨካኝና ክፉ ነው እና አንተ ውጣ ስላልከኝ አልወጣም፣ እና ስላልከኝ አልመጣም። በግልጥ ልንገርህ፣ ዛሬ ነገና ከነገ ወዲያ ኮንፈረንስ አለኝ። እግዚአብሔር በላከኝ ቦታ ተልኮዬን እፈጽማለሁ በሉት። ሃሌሉያ። የሰይጣን አንዳንዴ ጦር ከፈታው ወሬ ፈታው ይበልጣል ስለሚባል በፍርሃት መንፈስ አገልግሎትና ስፍራውን ሊያስለቀቀው ያለ ሰው ዛሬ የሰይጣን መንፈስ ተሰበረ በእውነት። ልጄ ጢሞቴዎስ ራስን የመግዛትና የኃይል መንፈስ እንጂ ፍርሃት መንፈስ አልተሰጠንም። መንፈስ ፍርሃት ነው። ታውቃለህ፣ ፍርሃት መንፈስ ነው፣ ስሜት አይደለም። ልጄ ጢሞቴዎስ ተጠንቀቅ፣ ጻድቅ እንዳንበሳ ያለ ፍርሃት ይኖራል። ከወዴት አመጣኸው? አየህ፣ በዚህ ምክንያት ተልእኮውን መፈጸም አትችልም። ከፈራህ አገልግሎትን ታቆማለህ፣ ልጄ ጢሞቴዎስ ይለዋል። ስለዚህ በጌታ የነበረውን ይሁ ኢየሩሳሌም የገዳይ ስፍራ ነው። ቀያፋ፣ ሐና፣ እስክንድሮስ እንደ እሾክ የተባሉ መጥምቁ ዮሐንስ የፉኝት ልጆች ያላቸው አደገኛ ሰዎች አሉ። ሊገርፉት ሊሰቅሉት እንዳለ ያውቃል። የፈንጂ ወረዳ ነው ኢየሩሳሌም። ቢሆንም ለሄሮድስ ንገሩት፣ አገልግሎት አቆም አይደለም ያልከኝ፣ ስፍራ ልቀቅ አይደለም፣ ስፍራዬን አልለቅም፣ አገልግሎት አላቆምም። ከአባቴ የተሰጠኝን ተልእኮ በኢየሩሳሌም ልፈጽም ይገባኛል። ስለዚህ እኔ ሰዎች ስላጨፈጨቡልኝ አይደለም የምሄደው፣ የደሞዝ ጉዳይ አይደለም፣ የክብር ጉዳይ አይደለም። በኢየሩሳሌም ትንቢቱ ቃል ይፈጸም ዘንድ የሰው ልጅ ከኢየሩሳሌም ውጪ ሊሰቀል አይገባውም። ተመልከቱ፣ ዛሬ ስላለመፍራት ከጽድቅ ስለሚገኝ ድፍረት ነው እግዚአብሔር እንድናገራችሁ የሞላኝ። በእውነት እግዚአብሔር ከመንፈስ ቅዱስ የሚገኝ ድፍረት ይሙላባችሁ። አሜን። ብድራቱ ታላቅ ያለውን ድፍረታችሁን አትጣሉ ተብሎ እንደተጻፈ የሚፈራ ሰው ቅጣት አለውና የእግዚአብሔር ገድል በእሱ አይፈጸምምና ዛሬ አንድን ሰው አይደለም ብዙ ሰው ከፍርሃት መንፈስ ነፃ ይወጣል። አሜን። ታውቃላችሁ ዘካርያስ ትንቢት ተሞልቶ ያለ ፍርሃት እንድናገለግለው እግዚአብሔር የመዳን ቀን እንዳስነሳልን ይላል። አንዱ ነፃ ያወጣን ኢየሱስ ከሞት ብቻ አይደለም ከፍርሃትም። አሜን። ዛሬ ምሳሌ ሆኖ የሚነግረን ጌታ የተወለደው በኤፍራታ ቤተልሔም ነው። ለምን ብትሉ ትንቢቱ ቃል ይፈጸም ዘንድ ነው። ልጅ ሆኖ ያደገው በግብጽ ነው። ለምን? ልጄን ከግብጽ ጠራሁት የተባለው ይፈጸም ዘንድ ነው። ወደ ናዝሬት ሄዶ በጎልማሳነት ዘመን ኖሯል። ናዝራዊ ይባላል የተባለው ይፈጸም ዘንድ ነው። ወደ ኢየሩሳሌም መጣ። ለምን? የሰው ልጅ በኢየሩሳሌም ሊሰቀል ይገባዋል።
ተብሎ የተጻፈው ይፈጸም ዘንድ ነው። የተጻፈው በህይወታችን የሚፈጸመው ከፍርሃት ውጪ ስንሆን ነው። የሚፈራ ሰው ብዙ መዘዝ አለው። ልነግራችሁ እችላለሁ። ለምንድን ነው ግብ ግብ የጨበጣው ውጊያ በኢየሩሳሌም የሆነው? ኢየሱስ በኢየሩሳሌም ከሄደ በሄሮድስ ላይ ያለው የቀበሮ መንፈስ አቅሙ ይዳከማል። አንቺ ባለሽበት ክፉ ከልካይ ነሽ። አሜን። ተራ ሰው አይደለሽም ብራዘር፣ ተራ ሰው አይደለህም። አየ። ስለዚህ ነው ኢየሱስ ወደ ኢየሩሳሌም ሲሄድ በሄሮድስ ያለው መንፈስ ተንቀጠቀጠ። ለምን? ክፉን ከልካይ እንደሆነ ኢየሱስ ውስጥ ያለው መንፈስ ከሄሮድስ ያለው መንፈስ ለሚያስረው ሄሮድስ ገና ከሩቁ ተቃጠለ። እኔ አገልግሎት አቆማልልህም እንደራደር፣ ሌላ ቦታ አገልግል፣ ስፍራዬን ግን ልቀቅ፣ እኔ ግዛት አትግባለው፣ አንተ ግዛት መጣሁለው። የእግዚአብሔር መንግስት የገሃነም ደጃ ችሎት እመጣለሁ። በግልጥ ነው፣ ተደብቄ አይደለም፣ በግልጥ ነው የምመጣው። ዛሬ ነገ ከነገ ወዲያ ኮንፈረንስ አለኝ፣ አባቴ ልኮኛል፣ በኢየሩሳሌም ልሰቀል ይገባኛል። የሚገርም ነው። ስለምንድን ነው ኢየሱስ ይሄን ያለው ብትሉ፣ አንድ የገባው ነገር አለ። ዶሮ ጫጩቶቿን እንደምትጠብቅ እኔ ጠባቂ ነኝ። አየህ፣ ዶሮ አንሳት ከጫጩቶቿ የአሞራ የድመቶች መጫወቻ ነው የምትሆን። እና ዶሮ ግን ከሷ በላይ ውሻ እንኳ ቢመጣ መልኳ ይቀየራል። አሞራ ቢመጣ በህይወት እያለች ልጆቿን አታስበላም። ኢየሱስ እንደ እናት ዶሮ ነው ራሱን የመሰለው። እስራኤል እስራኤል፣ ዶሮ ጫጭቷን በክንፏ እንደምትጋርድ ልጋርድሽ መጣው። እግዚአብሔር ምን ይላል? ባለህበት ስፍራ ጋራጅ ነ። በአንተ ምክንያት የሚጠበቅ ብዙ አለ። አልገባህም? ስላልሰበክ፣ ትንቢት ስላልተናገርክ ተራ ሰው የሚመስልህ ብዙ አለ። አገራችን በሰማይ እኮ ነው፣ በምድር ለስራ ትኖራለህ። አንተ ባለህበት የጅኒ መንፈስ ይወድቃል። አይችልም ሊሰራ። እንዲያውም ራሱን የመሰለው በዶሮ ብቻ አይደለም፣ በከተማ መዝጊያ በር ነው። እኔ ብሄድ እኮ ቤታችሁ ይፈታል አላቸው። ማንም ነው የሚገባው የሚወጣው? እኔ ክፉ ከልካይ አይደለም፣ ከክፉ ጠባቂ ስለሆንኩ እንደ ከተማ ደጅ እንደ እናት ዶሮ ነኝ ይላል። ታውቃላችሁ የክርስቶስ መልእክተኛ እንደሆነ። ስለዚህ ተራ ሰው አይደለም፣ ተራ ሰው አይደለሽም። መልእክት አለህ፣ መልእክተኛ ነህ። አሜን። ራስህን እንደ አምባሳደር እንድትቆጥር እፈልጋለሁ በእውነት። ዛሬ መንፈስ ቅዱስ በዚህ ጉዳይ ነው የሞላኝ። የምንፈራ ከሆነ ስጋና ደምን ሁለት በደል እንፈጸማለን። አንደኛ ስፍራህን ትለቃለህ። አየህ፣ የምንፈራው አንዳንዶች የምንፈራው ምንድን ነው? ኢኮኖሚን ነው። አብርሃምም ረሃብ ነበረ። ረሃቡን ስለፈራ ወደ ግብፅ ሄደ። ግብፅ የላከው ማን ነው? እግዚአብሔር አይደለም? እንጀራ። አየህ፣ በረሃብ ምድር ለልጁ ለይስሐቅ 100 እጥፍ እኮ ባርኮታል። እግዚአብሔር ያኖራል እኮ። እና ያቺን ኑኃሚን ረሃብ ስለነበረ ወደ ሞዓብ ሄደች፣ ልጅና 2 ልጆቿንና ባሏን ይዛ። ማን ወሰዳት? እንጀራ፣ ፍርሃት። አበቦችን ተመልከቱ እንዴት እንደሚያምሩ፣ ወፎችን ተመልከቱ። ስለምን ስለምገብል ትጨነቃላችሁ? ኢኮኖሚ ከእግዚአብሔር ከሰጠን ስፍራ በፍርሃት ሊያስለቅቀን፣ የኢኮኖሚ የድህነት መንፈስ ተሰበረ። አየ፣ በቁራ ይመግባል። በረሃብ ዘመን እግዚአብሔር እንጀራ ነው፣ በማዕበል ዘመን መተላለፊያ ኢየሱስ ነው። ኦ አብርሃም ስፍራውን ለምን ለቀቀ? እንጀራ ነው ያስለቀቀው፣ የኢኮኖሚ ፍርሃት። እዛም ፈራ። ሚስቴን ስለ ሚስቴ ሲሉ ይገሉኛል አለ። ሚስቱንም ፓትርያርኩ እህቴ ነች አለ። ፓትርያርክ ይዋሻል? አብርሃም ዋሸ። ለበረከት የሆነው አብርሃም ለመርገም ሆነ። ፈርዖንና ቤቱን እግዚአብሔር ቀሰፈ። ለምን? በፍርሃት ስፍራውን ስለቀየረ ጸጋ አብርሃም አነሰው ማለት ነው። አጋርንም ያመጣው በፍርሃት ስፍራውን ከቀየረበት ቦታ ነው። ታውቃላችሁ ስፍራ ስንፈራ ምን እንሆናለን? ስፍራ እንቀይራለን። ኦ ዳዊትም አንድ ቀን በሳኦል እጅ እሞታለሁ ብሎ ፈራ። ቀጣዩን ሄዳችሁ አንብቡ። ወዳልተገረዙት ወደ ፍልስጤሞች ሄደ። ጣዖት የሚያመልኩ ያልተገረዙትን 1 ዓመት ከ2 ወር ዳዊት አገለገላቸው። ለምን ብትሉ ሳኦል ይገለኛል ብሎ ፈራ። ሳኦል ይገለዋል? አይገለውም። ለምን አይገለውም? ንጉሥ እንዲሆን በማይዋሻው በሳሙኤልና በእግዚአብሔር ተቀብቷልና። የተቀባው ቅባት አያችሁ ከሳውል ይበልጣል። አንድ መዝሙር ሰሞኑን ዘምቻለሁ በእውነት። በሽታዬ ከመድኃኒቴ አይበልጥም፣ ጨለማዬ ብርሃኔ ከጨለማዬ እንደዚህ ነው። በጣም ያስገርም መዝሙር በእውነት። እና ዳዊት ሳውልን ፈራው። ጦር ጋሻ ቢይዝ ሰላይ ቢያደራጅ የተናገረው እግዚአብሔር ቃል ሳይፈጸም ዳዊት አይሞትም። አሜን። ስለፈራ ስፍራውን ቀየረ። መቀየር ብቻ አይደለም፣ ያልተገረዘውን አንኩስን ያገለግለው ነበር ቦዲጋርድ ሆነው።
እንደ ይላላከው ጀመር ይላል ይገርማቸዋል። እንዲያውም እግዚአብሔር ጣልቃ ባይገባ ከፍልስጤም አምስት ነገስታት ጋር ሆኖ እስራኤልን ለመዋጋት ሰልፍ ሁሉ ሄዷል። ጺግላግ የተባለች ተቃጥላ ኃይል ስኪያጣ ድረስ አልቅሷል። ለዚህ ሁሉ ውርደት ባለበት ህይወት ለምን ኖረ? ሚስትና ልጆቹ ተማርከው የገነባው ቤት ተቃጥሎ ያልተገረዘ ሰው ማገልገሉ ያልተጻፈባቸው መጽሐፎች ባዶ ወረቀቶች ተገለጡበት። አንድ አመት ከሁለት ወር ብድራት የሌላቸው አመታት። ለምን? ስለፈራ ነው። ይገርማቸዋል። ፍርሃት ስፍራን ያስለቅቃል። በእውነት በጣም ከባድ ነው። በጣም ከባድ ነው። ኤልዛቤልም ዛተች። ኦ ኤልያስም ፈራ፣ ልጁንስ ጣለው። ጸጋን ያስጥላል። ሰማያትን መክፈትና መዝጋት የሚችለው ኤልያስ በአንዲት ያልተገረዘች አጋንንት በሞላባት ሴት ዛቻ ፈራ። ግደለኝ ከአባቶች ያልበልጥም አለ። ለዚህ ሁሉ ያበቃው ምንድን ነው? ፍርሃት ነው። እግዚአብሔር ተገልጦ ምን ሆነሃል አለው። በጣም የሚገርም ነው። አሁን ለምትፈሩት እግዚአብሔር ይላል ምን ሆነሻል? መላእክት በዙሪያሽ፣ መንፈስ ቅዱስ በውስጥሽ፣ ሰማይ ምድርን የፈጠረ በመዳፉ ቀርጾሽ ምን ሆነሻል ይላል። ምንድን ነው መልስሽ? ኮሮናን ፈራሽ? የቤት ክራይ ፈራሽ? የራሻ ጦርነት ፈራሽ? ምንድን ነው የፈራሽው? ለእግዚአብሔር ምን ትመልሳለህ? እኔ ኤልሻዳይ ነኝ። አሜን። አይደለም በእውነት ወገኖች ሆይ፣ በእውነት ዶሮ እንኳ ለልጆቿ እንዲህ ከሆነች ኢየሱስ ጸጉርሽን ቆጥሮታል፣ በመዳፉ ቀርጾሻል፣ እንደ አይኑ ብሌን ይጠብቅሻል። እግዚአብሔር ይላል እኔ ከእናንተ ጋር ነኝ፣ አትፍሩ። አሜን። በእውነት ትዝ ይላቸዋል በቅዱስ ቃሉ እግዚአብሔርን በአብርሃም ምልጃ ለሎጥ መልአክን ላከለት። ሎጥ አያችሁ፣ መልአክ እኮ ነው። መልአክ እጁን ይዞት ከሰዶም ጎሞራ አወጣው። ድንቅ ነው። እና ሎጥ በጣም ይፈራል። መልአክ እንደሆኑ አያውቅም። ሰዎቹ እንደሆኑ ነው የሚመስለው። ቤቱ አገባቸው፣ ቂጣ ጋግሮ አበላቸው። በዛም ያሉ ግብረ ሰዶማውያን ቤቱን ከበቡት። መላእክቶች ሰው መስለው ያዩታል። ምንድን ነው የሚያደርገው? የአብርሃም አጎት ሎጥ ምን ያደርጋል? አያችሁ፣ እነሱ ከውስጥ ይታዘቡታል። ማርክ ሊሰጡት ኤ ነው የሚሰጡት፣ ቢ ነው፣ ኤፍ ማይነስ ነው፣ ምንድን ነው የሚሰጡት? ሎጥም ወጣ፣ ግብረ ሰዶማውያንን ያላቸውን ይሁ ወንድሞቼ ሆይ ናቸው አይደሉም? ወንድ የማያውቁ ሴት ልጆች አሉኝ፣ ልስጣችሁ ጉቦ። ልጆቼን እንደፈለጋችሁ አድርጉ፣ ይሆናል በስጦታ። በጣም ፈሪ ነበር ማለት ነው። ና ብለው እጁን ይዘው ከተቱት። ማድረግ ያለብህን እናሳይህ። አየ፣ በስልጣንህ ማሳወር ትችላለህ። ታወሩ አሏቸው። ስልጣንህን ደብቀ የአብርሃም አምላክ ከአንተ ጋር የተቀብ ቅባት ያለ የሐዌን የምታመልክ አንተ ትልመጠመጣለህን? ስጦታ በመስጠት ነው። አጋንንት ልመና ይችላል፣ በስጦታ ይሆናል። ግብ አሉት። ስልጣኑን ሲያለማምዱት ታያላችሁ። እና ሎጥ በጣም ፈሪ ነው። እግዚአብሔርም ከከተማ ውጭ አወጣው። አንተ መውጣት ነበረብህ አይደለም? ሰዶም ጎሞራ ወንጌል እየሰበክ አይደለም? ቢያንስ 10 ሰው ታድናለህ ብለን ነበር። አብርሃም በ10 እኮ ያቆመው ለዚህ ነው። እና ሎጥ 4 ልጆች አሉት ከሚስቱ ጋር 5፣ ሎጥ 6 ናቸው። 6ቱ ተረባርበው 4 ሰው እንኳን ማዳን አልቻሉ። 10 ጻድቃን ቢኖሩ ሰዶም ጎሞራ እኮ አጠፋ። ሎጥ ፈሪ ስለነበረ አየ፣ በሰላም ልኑር ብሎ ጭጭ አይመሰክርም ማለት ነው። እጁን ይዘው ረድተው አወጡት። ከከተማ ውጪ ካወጣው በኋላ ቀላል ትእዛዝ አዘዘው። እዛ ተራራ ላይ ሂድ አለው። ተራራውን ይብን አመለከተው። ተራራው ላይ ማን አለ? ኦ ፓትርያርክ አብርሃም ቆሞ ይጠብቀዋል ስንቅ ትጥቅ ይዞ። ሎጥ ግን ምን አለ? እኔ እዛ መሄድ አልችልም፣ እባክህ ሀሳብ ቀይር አለው። አንተ የሚሻልና የሚረባህን ትመርጣለህን? ተራራው ሩቅ ነውን? ከአቅም በላይ ነው ያዘዝኩህን? ጥሩ ነው፣ ሀሳብ አምጣ አለው። ዘዋር ቅርብ አይደለችምን? ትንሽ አይደለችምን? ወደዚያ እንድገባ ፍቀድልኝ አለ። በጣም የሚገርም ከገድል በታች ሎጥ። አብርሃም ግን 5 ነገስታት መጡ፣ ሶዶም ጎሞራን የወንድሙን ልጅ ማረኩ። ሌሊት 318 ብላቴና ይዞ በሌሊት ገሰገሰ። 318 ከ5 ነገስታት ጋር የሌሊቱ ውጊያ። እግዚአብሔርም ከአብርሃም ጋር ነበር፣ 5ቱንም ነገስታት ድል ነሳቸው ይላል። አሜን። ኦ ከአብርሃም ጋር የነበረው እግዚአብሔር ከ5 ነገስታት በላይ ነው። ጠላቶችሽ ከቁጥር በላይ ናቸው አይደለም? ብዙ ከሆኑ ጠላቶችሽ በላይ እግዚአብሔር ታላቅ ነው። አሜን። ስለምን ትፈሪያለሽ? ህልም የምትፈሪ፣ ተብታቢ ደጋሚ የምትፈሪ፣ የሆነ ጤንዚዛ ሲሄድ የምትፈሪ፣ ዙሪያሽ ሁሉ በላብ የተጠመቀ እግዚአብሔር ይላል እኔ ከአንቺ ጋር ነኝ። አሜን። ስለምንድን ነው የማትፈራው? በጣም አስፈላጊ ስለሆንክ እኮ ነው።
ኤርሚያስ ራሱ ይላል እንገልሃለን ትንቢቱን ቀይር ኖ ብራዘርስ ብትገሉኝ በደሜ ተጠየቁ ካልሆነ መልእክቴን አልቀይርም ስፍራዬንም አልለቅም እኔ መልእክተኛ ነኝ አሜን ለዚች ሀገር አስፈልጋለሁ በምትኖርበት በዚህ በሳሪስ አካባቢ ምናልባት በትምህርት ቤት በቢሮ ድንገትና ታባት ዱብ ያደርጉ አይደሉም ከሰላለም በፊት ስላሴዎች አስበው መልካሙን ሥራ ለመስራት በክርስቶስ ተወልደሃል አሜን ለምትኖርበት ቦታ አቋምህን መለወጥ አያስፈልግህም ኢየሱስ አቋም አልቀየረም ደግሞም አልፈራም እንደምታዩት ለምን መልእክተኛ ነኝ ጠባቂ ነኝ በእኔ የሚፈጸም ፕሮግራም አለ ሄሮድስ አታገባኝም አታወጣኝም አለኝ በሰማይ አምላክ አለኝ የተጻፈ ህግ አለኝ የተነገረ ትንቢት ቃሉ በእኔ ይፈጸም ዘንድ አንተ ቀበሮ አገልግሎቴን አላቆምም ኦ ስፍራዬንም አልለቅም ለምን እግዚአብሔር ከኔ ጋር ነው ለአንተ የገደልከኝ ይመስልሃል የአዳም ልጆች ሁሉ ትንሣኤ የሚፈጸመው በኢየሩሳሌም ነው ኦ ስፍራቸውን ይለቁ እግዚአብሔርን አገልግሉ እግዚአብሔር በፈሪዎች አይከብርም ፍርሃት ከክፉ ነው ወገኖች ሆይ ነህሚያ ልትገደል ነውና በቤተ መቅደስ ራስን ደብቅ አረባክ እንደኔ ያለ ነብይ ፈርቶ ራሱን የደበቀ ማን ነው ከሰይጣን የተናገርከው ነው አለው ይላል የፍርሃት መንፈስ ዛሬ ተሰበረ አሜን በእውነት እግዚአብሔር በእናንተ ብዙ ሊሰራ ሳለ ከፍርሃት የተነሳ ትዚላቸዋል አንተ እኮ ክፉ ከልካይ ነህ ክፉ በሰው ላይ እንዳይደርስ የምትከለክል መልእክት ያለ ተራ ሰው አይደለህ ማለት ነው ሙሴ ይላል እግዚአብሔር ሊያጠፋችሁ በወደደ ጊዜ ይላል ዘዳግም ላይ እኔ በተራራ ላይ ስለናንተ ስለቆምኩ አዳናችሁ ይላል አየ ሙሴ አንድ ነው እስራኤልን ሁሉ ግን ያዳነው በስፍራው በመቀመጡ ነው አየ እስኪ ተራ ሰው አይደለሁም በእውነት በእውነት ግድትንቢት ማምጣት መስበክ የለብህም መንፈስ ቅዱስ ባንተ አድሮ የሚከለክለው ክፉ አለ ባንተ አድሮ አይደለም የሚጠብቀው ሰው አለ ስለዚህ አጋንንቶች አያወጡንም አያገቡንም በመቅረዝ ላይ እንዳለ ብርሃን ወንጌሉን እንሰብካለን አሜን ሰይጣንና አጋንንት ስፍራውን ይለቃል እንጂ እኛ ስፍራችን አንለቅም አሜን ቅዱሳን ያስለቅቃሉ እንጂ አይለቁም አሜን ለምን በእነሱ ያለው ከዓለም ካለው ይበልጣል አሜን እግዚአብሔር ይላል በእውነት በዚህ መልእክት አለኝ ሳሙኤል ከዳን እስከ ቤርሳቤ ታመነ ካህን ነው ፍልስጤሞችም ሳኦልን እንደቀባ ባዩ ጊዜ ለጦርነት መጡ ሳሙኤልም ወደ ሰማይ አምላክ ጮኸ ነጎድጓድና መብረቅ አመጣባቸው ከዛን ቀን ጀምረው የእስራኤልን መንግስት ለጦርነት አልሞከሩ ይልና ሳሙኤል በህይወት እያለ ፍልስጤሞች በጦርነት መጥተው ያውቁም ሳሙኤል ወታደር አለው የለው ቦዲጋርድ አለው የለው ይሄው በሳሙኤል ያለ ቀባት ግን ከፍልስጤም አጋንንት ይበልጣል አሜን ለብዙ አመት ሊሞክሩ አልቻሉ ይማልዳል ክፉን ይከለክላል ይማልዳል አያችሁ እንደ ዶሮ ልጆቹን ይጠብቃል እግዚአብሔር የሰጠው መንጋ ሳሙኤል ሲሞት በማግስቱ በሶስት አቅጣጫ ፍልስጤሞች መጡ ወታደር እኮ አለ ንጉስ አለ መልእክተኛና መልእክት ያለው ግን ስለሞተ አገሩን ወረሩት ሳኦልም ከፍርሃት የተነሳ ዛፍ እንደሚወዛወዝ ፈራ ይላል ይሁን እንደ ሳሙኤል ለከተማይቱ ጠባቂ በዚህ ቤት አላችሁ ሃሌሉያ በሶሪያ እንደሆነ በየመን እንደሆነ በኢትዮጵያ አይሆንም ለምን ከልካይ አለ አሜን እንዲሁ በመንገድ ላይ በመሄድ ብቻ አየ ብዙ ጅኞች በግራና በቀኝ ይወድቃሉ አንተ አምባሳደር ነህ መልእክተኛ ነህ የትንቢቱ ቃል በአንቺ ይፈጸማል አሜን ክብር ለእግዚአብሔር ይሁን አሜን የትንቢት መንፈስ እናገራለሁ በዚህ ጉባኤ እኔ አረባ ማልጠቅም ዘመኔ እንደሸማኔ መርወሪያ በከንቱ አለቀ ለምትሉ አይደለም አንቺ አልገባሽም አንተ አልገባህም ፍጻሜና ተስፋ ያለው ትንቢታዊ ቃል በእናንተ በኢየሱስም ይፈጸማል አሜን ታላላቅ ሃያላን እንዳሉት አንሆንም ለምን የእግዚአብሔር መንፈስ ያለባቸው መልእክተኞች በዚህ ቤት አሉ አሜን አንድ ሰው ይበቃል ይገርማል በጣም ድንቅ ነው የእግዚአብሔር አሰራር እና ብዙ እኮ አይፈልግም በኤልሳ ዘመን ያህያኩስ ማለት አዎ የዶሮኩስ ያህያ ራስ ይበሉ ነበር ከራሃቡ የተነሳ ንጉሱም ተቆጣ ኤልሳ በህይወት አለን ህያው እግዚአብሔርን ገለዋለዋል ምን አደረገ ኤልሳ ብር አልተበደረውም ጦርነት እኮ ውስጥ አልገባም ደግሞ ንጉሱም ትክክል ነው ኤልሳ ገበሬ አይደል ዶሮ አረባ ወታደር አይደል ነቢይ ሆኖ ከተቀመጠ ክፉን መከልከል አለበት የተቀባው ነብይ ይያለ ለምን እንራባለን
አንገቱን ቀንጥሸው እንደ ተራሶ ይሁን በቃ ፊኒሽድ ልክ ነው ንጉሱ ባንድ በኩል መልክተኞች ሲመጡ ኤልሳም በውስጡ ያለው ቀባት እንዳልከው ትክክል ነው እኔ ያለው አይራብም ነገ ስንዴ በእንዲህ ያለ ይሸጣላል አንድ ኤልሳ ረሃቡን ቀየረው አንድ ኤልሳ ጦርነቱን ሻረው ያገሪቱ ጠባቂና መልክተኛ ክፉ ከልካይ እንደሆንሽ ለህዝቡ የብረት በር እንደሆንክ ለህዝቡ እንደና ዶሮ ጠባቂ እንደሆንክ ታቃለ ሆይ እግዚአብሔር የኔ መልክተኛ ናችሁ ይላል አሜን ሁለት ሰዓት ሆነ እንጸልያለን በእውነት ሰዓት የለም ነገር ግን ቃሉ አንድ ነው የዘላለም አምላክ እንዲላችኋል በጸሎት መንፈስ በእውነት ራሱን የሚንቅ ሰው አይወደኝም አላገባም ቤት አልሰራም ንግዴ ሊከስር ነው እነሆ የጎዳና ተዳዳሪ ልሆን ነው ይሄ በሽታ ሊገለኝ ነው ደም ግፊት ነው ስኳሩ ቤት ሊያስቀምጠኝ ነው ለምትሉ እግዚአብሔር በአንቺ ፕሮግራም አለኝ አሜን ቀበሮ እንዳለሽ አይደለሽም አሜን የዚህ ዓለም ገዢ እንዳለ አይደለህም አሜን ለሥራ ትንቢቱ ይፈጸም ዘንድ በኢትዮጵያ በሳሪስ ትኖራለ አሜን ባንተ የተጻፈው ትንቢት ይፈጸም ዘንድ እድሜ ይጨምራል ማንም ቀበሮ መንፈስ ያለው የሄሮድስ መንፈስ አያገባሽም አያወጣሽም እኔ አገባሻለሁ አወጣሻለሁ አሜን የህዝቤ ጠባቂና ክፉ ከልካይ ለኔ አድርጌ ፈጥሬሃለሁ አሜን ኦ ሃሌሉያ ኤርሚያስ ለምን በእናቴ ሆድ ውሃልሁን ትላለህ ገና ሳትወለድ በማህፀን የፈጠርኩ ትተክልና ትነቅል ዘንድ የሾምኩ ከፈረሰኛ ጋር ትሮጣለህ ስለ እግረኞች አደከሙህን ወገብህን ታጥቀቁም ገና የምልክህ ሥራ አለኝ አሜን እግዚአብሔር ባንቺ ታላቅ ነገር ያደርጋል አሜን ባልሽ አለቃሽ እንዳለሽ ጎረቤትሽ እንዳለሽ አይደለሽም አሜን ሰይጣን እንዳለህ አይደለህም አሜን እግዚአብሔር ይላል የኔ መልእክተኞች ናችሁ አሜን ኦ ጌታ ኢየሱስ አመሰግናለሁ በዚህ ጉባኤ በህልም እየመጣ የሚያስፈራራት የፍርሃት መንፈስ እየለቀቀ ስፍራና አገልግሎት ሊያስቆማት ያለ መንፈስ በጌታ በኢየሱስ ስም በራሪ ባብና ዘንዶ ወጋን አሜን ረሃብ ይመጣል ስደት ይሻለኛል እሚል ጠባቂ እንደሌለው ተንከባካቢ አምላክ እንደሌለው እንደ ተራሰው ራሳችን ያስቆጠረ መንፈስ ከአምላክ ያጣላን ፍርስራሹን ትልቅ አድርጎ ያሳየን በራሪ እባ በኢየሱስ ስም ይሰበር አሜን የኢትዮጵያ አምላክ ጌታ ለሚገባውና ለሚወጣው ሁሉ ፍርሃት ነውን ፍርሃት ቅጣት አለው ብትፈራ ቅጠል ሲወርቅ በሰባት አቅጣጫ ትሮጣለህ ነገር ግን ባትፈራ እኔ ካንተ ጋር እንደሆንኩ ብታውቅ ጠላቶች ይሸሻሉ እንጂ አትሸሽም እነሆ መቼ ይመሻል መቼ ይነጋል አትልም ያለ ፍርሃት እንዳንበሳ ትኖራለህ እንደ ፀሐይ ብርሃን እየደመክ እየጨመርክ የኢየሱስ ፊት ባንተ እንደ መስታወት ያብለጨልጫል አሜን ገና ከክብር ወደ ክብር ትጨምራለህ አሜን እነ ጴጥሮስን ሊገሉ ዛቱባቸው ጴጥሮስ ግን ሳይፈራ እናንተን እንስማ ወይስ አምላክን ከሰማይ በታች ሌላ መዳኒት የለም እግዚአብሔር ጻድቁን ቅዱሱን ብላቴናውን ቀባው ብሎ ተናገረ ሳይፈራ በግልጥ እንደመናገሩን አይተው እጅግ ተገረሙ ምድርም ተናወጠች መንፈስ ቅዱስም ሞላባቸው እንደሚል በሐዋርያቱ የነበረ የጽድቅ ድፍረት በዚህ ቤት ይሁን አሜን ካንተ በቀር የምንፈራው አይኑር አሜን እግዚአብሔር አምላክ ሆይ መልእክተኛ ናችኋልከን መልእክት አላችኋልከን ትንቢቱ በእናንተ ይፈጸማል አልከን በኢትዮጵያ ተሐድሶ ሲመጣ ገንዘብ አርገን አሜን በፍርሃት ምክንያት መክሊቱን የደበቀ አይኑር አሜን በጌታ በኢየሱስ ስም ገድሉ የሚያንስ በፍርሃት ምክንያት አይኑር አሜን የህይወት ወንዝ ውሃ ከሆዳቸው ይፍለቅ አሜን ከፍርሃት ነጻ በመውጣት አንተን ማገልገል ይሁን ሰማያዊ መንፈስ ቅዱስ የሚገኝ የጽድቅ ፍሬ የሆነውን የጽድቅ ድፍረት ዛሬ ይሞሉ አሜን እግዚአብሔር ሆይ ለምንድን ነው ያለቀሳችሁ መታባቡኝ ለአምላኬ ለመታሰር አይደለም ለመሞት ዝግጁ ነኝ እንዳሉ ካዳንከ ካንበሳ አፍ ያድነኛል እንዳሉ ከሚነደው እሳት ያድነኛል እንዳሉ ነገስታትን አንበሳን አውሬን ድል የነሳው ያ የጽድቅ መንፈስ በባሪያዎች ላይ ይደር አንተን ይዘን ጌታ ሆይ አንተን አምነን አንተን እየሰበክን እንዳንፈራ አቤቱ በኢየሱስ ስም ኃይል እንደ ዝናብ እዚህ ቤት ይውረድ አሜን ዛሬ የፍርሃት ቀንበር ስለተሰበረ አመሰግናለሁ አሜን በዚህ ጉባኤ የታመሙ ሁሉ አሁን ይዳኑ አሜን
ገንዘብ ሥራ ጤናና እንቅልፍ ላጡት የሚያስፈልጋቸው ይሞሉ። አሜን። የትዳር ጓደኛ በማጣት እድሜያቸው ደርሶ በሕይወት መጽሐፍ የተጻፈ የትዳር ጓደኛ ያገኙ። አሜን። በአራቱም ማዕዘናት በኢትዮጵያ ላይ ጦርነትና የጦር ወሬ በኢየሱስ ስም ይሰበር። አሜን። ደም ጠጪ መንፈስ ዘረኛ ሆኖ ክፋት በቀልን ሁሉ ይዞ ይጋለበ ወንድማማቾችን ያጋደለ መንፈስ ዛሬ ሰበር ነው። አሜን። እግዚአብሔር አምላክ ሆይ በሰሜን ቢሆን በደቡብ በመሰቀራ በምራብ በኢትዮጵያ ማዘናት ሁሉ ያንተ ክብር ኢትዮጵያን ይሙላ። አሜን። ህዝባችንና ቤተክነቱ ባንተ ጽድቅ ድፍረት ይሞላ። አሜን። የእግዚአብሔር ሰላም በኢትዮጵያ ላይ ይደር። እግዚአብሔር አሁን አንበጣ ኩኩባ በኦሮሚያ ያለ ረሃብ፣ በሶማሊያ ያለ ረሃብ፣ በሰሜን ያለ ጦርነት፣ ማንኛውም ክፉ ከበባ ርቆ ለኢትዮጵያን የብልጽግና ዘመን ይሁን። አሜን። እግዚአብሔር ሆይ በተራራ እንዳለ ከተማ አምላክ እንዳላት የተፈተነ ቃል እንዳላት የሚጸልዩ እንዳላት መስቀል እንዳላት ዓለም ይወቅ። አሜን። እግዚአብሔር አምላካችን ሆይ በጌታችን በኢየሱስ ስም የሰጠህን ጠቅላይ ሚኒስትር የሰጠህን ከንቲባ በመድሩ ያሾምካቸው ባለ ስልጣናት እድሜያትና ጤና ጥበብን ይሞሉ። አሜን። ዛሬ ስለነበረን ጊዜና መሰግነሃለን። አሜን። በመትወደው ልጅ በጌታችን በኢየሱስ ስም ብለስማን። አሜን።